አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? እለታዊ መረጃ ቀኝታችን እነሆ ሰዓቱን ጠብቆ መጥቷል። በእለተ ሐሙስ መጋቢት 1 ቀን 2014 ዓመተ ምህረት በሸገር ታይምስ የመረጃ ቀኝታዎች ተከታዮቹን አበይት ነጥቦች የምንዳስስ ይሆናል። የትግራይ ስደተኞች ወደ አማራ ክልል የመግባት ምስጢርና የጀነራሉ ሰሞነኛ መግለጫ፣ ተፈናቃዮቹ በመቀለና ሌሎች የትግራይ ክልል ከተሞች የታፈነውን እውነት አጋልጠዋል። ህዋትን ያስጨነቀው የመቀለው ግርግር፣ በሁለት ጉራ የተከፈለው የተፈናቃዮቹ ወደ ሰሜን ወሎ መሰደድና ሌሎች ጉዳዮችን በመረጃ ቀኝታችን የምንመለከት ይሆናል። እንደተለመደው አብሮነታችሁ ከኛ ጋር እንዲሆን የዘወትር አክብሮታዊ ግብዣችን ነው። አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ፣ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን የዘወትር አክብሮታዊ ግብዣችን ነው። ወደ ጉዳያችን ተሸጋገረን። የአማራ ክልል 3 ጊዜያዊ ካምፖች እንዲያቋቁም ያስገደደ ያልታሰበ ስደት ከወደ ትግራይ ክልል ተጀምሯል። አንድ አመት ከመንፈቅ ገደማ በጦርነት በስጋት እንደዚሁም ከኢትዮጵያ ተነጥለው የቆዩ የትግራይ ተወላጆች ጆች ተፈጥሮን ተከትለው ወደ ጎረቤቶቻቸው መጉረፍ ጀምረዋል። ለመሆኑ ከትግራይ ክልል ስደተኞች ወይንም ተፈናቃዮች ጀርባ የተቀበረው እውነት ምንድነው? ተሰናባቹ ጀነራል ከሳምንታት በፊት ምንስ ብለው ነበር? በመቀለና ሌሎች የትግራይ ክልል ትልልቅ ከተሞች የታፈነው እውነት ምንድነው? እነ ዶክተር ደብረጽዮን ገብረ ሚካኤልን ያስጨነቀው የመቀለው ግርግርስ በተፈናቃዮቹ አንደበት እንዴት ይገለጻል? ተሰናባቹ የአማራ ክልል ልዩ ኃይል አዛዥ ጀነራል ተፈራ ማሞ ህዋት የፈጸመው እጅግ መጥፎ ስህተት ቢኖር የዘመናት ወዳጅ በሆነው የአማራ ህዝብ ላይ ወታደራዊ ወረራ መፈጸሙ ነው ሲሉ በቅርቡ መናገራቸው ይታወሳል። ቡድኑ በአማራ ህዝብ ላይ ሴራዎችን፣ የጅምላ ግድያዎች እንደዚሁም የርስትና የንብረት ዝርፊያዎችን ጭምር ለዘመናት እየፈጸመ ቢሆንም በአማራና በትግራይ ህዝብ መካከል ደም የሚያቀባ ጦርነት ማወጁ ግን የዘመናት ቀንደኛ ስህተቱ እንደሆነ ነበረ ጀነራሉ የገለጹት። ዋነኛ ምክንያታቸው ደግሞ ሁለቱ የሰሜን ኢትዮጵያ ህዝቦች ለዘመናት የማይበጠስ ትስስር ያላቸው ህዝቦች ናቸው። ዋነኛው ደግሞ የትግራይ ሰዎች በችግራቸው ጊዜ በቀጥታ የሚሄዱት ወደ አማራዎች መንደር መሆኑ ለዘመናት የታየ ሀቅ ነው ሲሉ ገልጸውት ነበር። የህወሓት ወረራ ግን በከፋ ችግር ውስጥ ያለፉትን ህዝቦች እንደሚያቀባ ቀይ ስህተት ነው ብለውታል። ከዚህ የጀነራሉ ንግግር አንድ ሳምንት በኋላ በአስር ሺዎች የሚቆጠሩ የትግራይ ተወላጆች ከወጣት እስከ አዛውንት ሳይለይ ወደ ሰሜን ወሎ መሰደድ ጀምረዋል። የአማራ ክልልም ጉዳዩ ከአቅም በላይ ከመሆኑ በፊት 3 ጊዜ መጠለያ ካምፖችን ከፌዴራል መንግስት ጋር በመነጋገር በራያ አካባቢ ለመገንባት እየሰራ ነው ብለዋል። የትግራይ ተወላጆችን ወደ አማራ ክልል መጉረፍ በተመለከተ ሁለት ሀሳቦችም እየተንሸራሸሩ ይገኛሉ። አንደኛው ጦርነቱ የህወሓት ክፉ ሀሳብ ውጤት እንጂ የህዝብ የልብ ፍላጎት እንዳልሆነ ያሳየ የተፈጥሮ ህግ ነው የሚል አቋም ያራመዱ ይገኙበታል። በዚህ ምክንያት ምናልባትም ይሄ ችግር በሁለቱ ህዝቦች መካከል እርቀ ሰላም ለመፍጠር መነሻ እንደሚሆንና የመንግስትን ስራ እንደሚያቀልለትም ተስፋ አድርገዋል። አማራ የትግራይ ተፈናቃዮችን በፍቅር ከተቀበለ ህወሓት ያሰበው ዳግም ወረራና እልቂት እንዲሰናከል የሚያደርግ የህዝብ ተአምር እንደሚሆን መተማመኛችን ወታደር አቅማችን በሚል ያወጁት እነ ዶክተር ደብረጽዮን ገብረ ሚካኤልም ሳይወዱ በግድ የሰላም አማራጮች እንዲቀበሉ የሚያስገድድ ክስተት ነው ብለውታል። ህወሓት አስርት ዓመታት የቀበረውን ፈንጂ እየረገጡ ወደ ኢትዮጵያ የገቡ የኤርትራ ወጣት ስደተኞች በኢትዮጵያና በኤርትራ መካከል እርቅ እንዲደረግ መነሻ ምክንያት እንደሆነ ሁሉ ሰሞነኛው የትግራይ ተወላጆች መፈናቀልም ጦር ሰባቂውን ትነግ አየር ላይ አስቀርቶ ሁለቱን ህዝብ ወደ ቀደመ ወዳጅነትና ወደ ቀደመ ሰላሙ የሚመልስ መልካም አጋጣሚ በሚል ተመልክተውታል። ከዚህ ውጭ ደግሞ እባብ ለመደ ተብሎ በኪስ አያዝም የሚሉ ተሟጋቾችም አልጠፉም። እነዚህ ተከራካሪዎች ወደ አማራ ክልል የገቡት ተፈናቃዮች ክልሉን ለማዘናጋት በህወሓት አዎንታዊ ፈቃድ የተላኩ ናቸው የሚሉም ናቸው። ክልሉ በተፈናቃዮች እንዲጠመድ ህወሓትም ሰሞነኛው የትግራይ ተወላጆች መፈናቀልም ጦር ሰባቂውን ትነግ አየር ላይ አስቀርቶ ሁለቱን ህዝብ ወደ ቀደመ ወዳጅነትና ሰላሙ የሚመልስ አጋጣሚ በሚል ተመልክተውታል። ከዚህ ውጭ ደግሞ እባብ ለመደ ተብለው በኪስ አያዝም የሚሉ ተሟጋቾችም አልጠፉም። እነዚህ ተከራካሪዎች ወደ አማራ ክልል የገቡት የትግራይ ክልል ተፈናቃዮች ክልሉን ለማዘናጋት በህወሓት አዎንታዊ ፈቃድ የተላኩ ናቸው የሚሉም ይገኙበታል። ክልሉ በተፈናቃዮች እንዲጠመድ ህወሓትም በችግረኞች ሰበብ የስለላ ስራውን ለማስፋፋት እንዲያመቸው፣ አዘናግተውም ጦርነት ለመሰበቅ እንዲያስችለው ትግራይ ለቀው እንዲሄዱ አድርጓል ባይ ናቸው። በአንድ በኩል ህወሓት ጦርነትን ብቻ ማኔጅ ለማድረግ ችግረኞችን መቀነስ ይገባዋል የሚሉ ተከራካሪዎቹ፣ ለዚህ ደግሞ ህዝቡ ወይ ታጣቂዎችን መቀላቀል አለበት አሊያም ደግሞ ሰላም ከፈለገ ወደ አማራ፣ አፋርና ኤርትራ መሰደድ አለባቸው፣ ህዝቡ ግን ወደ መረጠው መንገድ እየተጓዘ ነው በሚል የሚሞግቱም አልጠፉም። እጅግ በርካታ ከሆኑት ተፈናቃዮች ጋር በአስር ሺዎች የሚቆጠሩ ወጣቶች ደግሞ መገኘታቸው ከህወሓት ወታደራዊ ምልመላ አምልጠው እንዴት ይሰደዳሉ የሚል ጥያቄም ያጨረባቸው ሰዎች እናቶች ልጆቻቸውን አምጡ በሚባሉበት በዚህ ጊዜ ወጣቶችም በጸረ ኢትዮጵያ በጸረ አማራና በሌሎች ህዝቦች ሙዚቃዎችና ድራማዎች እየተሰበኩ ባለበት በዚህ ሰዓት በችግር ብቻ ትግራይ ለቀው ጠላት ተደርጎ ወደ ተፈረጀው የአማራ ክልል አይሰደዱም ሲሉም ይከራከራሉ። እናም ህወሓት ከስደተኞቹ ጋር አብረው የገቡ የትግራይ ወጣቶችን ለተለየ ተልዕኮ እንዳዘጋጃቸውና ጥፋት ሊያስከትሉ ይችላሉ በሚል ስጋታቸውን እየገለጹ ይገኛሉ። አስደናቂ ጉዳይ ግን ህወሓት ገራገር በሚል መጠነ ሰፊ ወታደራዊ ወረራ ባካሄደበት የአማራ ክልል ሰሜን ወሎ አካባቢ የትግራይ ህዝብ በወረራ ወደ ተጎሳቆሎና ቂም ቋጥሯል ተብለው ወደ ተሰጋው የአማራ
حزب يالا انداج سغات چگرون اندياسالف بسلام ايجورف مگنيتو ناو حزبو يزد تايلوچ اندزيهم يا امرا فانوچ چمر كتگراي كلل تفناقل گبو تفناقاوچن بسباي كبر يتكبرو اندمگنيوم لماوك تچلوال تفناقاوچو گن بتگراي يتافرون ميستر كماگالت التقوطبو مقله كتما يگرگر كتما اندهونچ بتلايو گزيات بتكوس اندمتنات حزبو بنداج بگنزب بمگبنا بمدانيت اطرت تمارو حوات لاي بدنگت لينسا اندمچل بيفا گالتوال حوات بمقرنا بليلوش كتموچ بميتايي اونتا كلب دنگاتي وست مگبات ሁሉም ተፈናቃዮች ይናገራሉ መሬት ላይ ባለ ኡነታ ብቻ ህዝቡ ከኢትዮጵያ መነጠሉ እጅግ ጉድቶታል የህዋት ወታደራዊ ምርጫም ስተት እንደሆነ እያመነ ይገኛል ባናቸው ይቁጣ ከመታሰበው የጦርነት ነጋሪት አንጻር የተቃረነበት ህዋት በራሱ ህዝብ እንዳይበላ የሰነቀው አላማም የከሰረ እንደሆነ ተፈናቃዮቹ በይፋ እየገለጹ ይገኛሉ ከሰላም ውጭ ያለው አማራጭ ነጌታቸው ጦርነቱ ይብቃን የቀረበውን የሰላምጅ ስመን እንቀበል የሚላቋም እንዲያራምዱም አስገድዷቸዋል ያሉት ሌላው ቢቀር የህዋትን አቋም በመደገፍ የሚታወቁ የፖለቲካ ፓርቲዎችም ጭምር ተቃውሞ ማስነሳት እንደጀመሩ እየተገለጸ ይገኛል ለአብነት ያክል ባይቱን የተሰኘው ከህዋት ባስኩ ግራዘመም የፖለቲካ ኃይል ነኝ የሚለው ስብስብ ህዋትን በዚህ ሰዓት ካለም ጋር የተጣላ አንድም ወዳጅ የሌለው ቡድን ሲል በይፋ ኮንኖታል ያልታሰበው ክስተት ውጤቱ ምን ሊሆን ይችላል መጪዎቹ ጊዜያት የሰሜን ኢትዮጵያ ጋር የወጣውነታ የሚወስኑ ይመስላል ወደ ሸገርታምስ ቤተሰቦች የመረጃ ቅኝታችን ያደመጣችሁትን ይመስላል ስለሰማችሁ ነው መሰገነን በእያላችሁ በተሰና ጊዜ ሆነላችሁ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።